ሰላም ሰላም ብያለሁኝ እንዴት ናችሁ እንዴት ከረማችሁ የዩቲዩብ ተከታታዮች በሙሉ ለዛሬ ኬክ እንጋገር ኬክ የምንጋገረው ከሌሎች ኬኮች ለየት ያለ ነው ተብሎ ባይጋነንም እንቁላል የለውም እርሾ የለውም ቤኪንግ ፓውደር ቤኪንግ ሶዳ የለውም እና ደግሞ ኦቨን ውስጥም አይገባም ለዛ ነው ያን ለመጋገር የሚያስፈልገን ነገር እና አዲሱ ታምር ነው ብለን ያየሁት ነገር የበቆሎ ዱቄት እዚህ ጋር የበቆሎ ዱቄቴን 2 ማንኪያ 3 ማንኪያ አረጋለሁ 3 ማንኪያ የበቆሎ ዱቄት እና ሌላው ዱቄት ወተቱን 2 ማንኪያ አረጋለሁ ከዛ ደግሞ ስኳር እንዲጣፍጥልን ከፈለግን ነው ካልፈለግን በስሱ ማድረግ ይቻላል ይሄ በቃናል እነዚህን ሶስቱን አንድ ጋር መፍጨት ጋዚ ከፈጨን በኋላ ትንሽዬ ለቃናው እንዲጣፍጥ ቫኒላ ኤክስትራክት ትንሽ ጠብ አረግበታለሁ 1-3-4 ጠብታ እንደገና ደግሞ አዋህጄ ትንለዋለሁ ከዛ የተዋሃደውን እዚህ ላይ ገለብጣለሁ የኬኩ ታምር እዚህ ጋር ነው ያለው ማውኪያው እንደ እርሾ እንደ እንቁላል የሚሆነው ማለት ነው ይሄንን ካረኩ በኋላ ይሄ ነው ዱቄቱ የተዘጋጀ ለማብኪያ እዚህ ጋር ደግሞ 1 ኩባያና ከግማሽ የዳቦ ዱቄት ኦል ፐርፐስ ፍላወር የትኛውንም ቢሆን እናደርግና ይሄኛውን ላይ ጨምረን ማቀላቀል ነው ይሄንን በደንብ ሁለቱን ደረቆቹን በደንብ ካቀላቀልን በኋላ ላይ ዘይት እንጨምራለን እዚህ ጋር ዘይት አለኝ ዘይቱን እንጨምራለሁ እና ለኬክ በሚመታ መልኩ መምታት ማለት ማብካት ማለት ነው በቃ እዚህ ላይ ዘይቱን ማረግ እዚህ ላይ ውሃችንን እየጨመረ ለኬክ የሚበቃ ያህል እስከሚደርስ ማማሳልና ማዘጋጀት ነው በራሱ ልክ እንቁላሉ የገባበት አይነት ስሜት ነው ያለው ሲቦካ የምትፈልጉ በመምቻ ነገሩ እንደዚህ ከተስተካከለላችሁ በኋላ መተት ማድረግ ነው በደንብ እስከሚልም ድረስ ከላመ በኋላ አዲስ ኦቨን ታፕ ላይ ምናበስለው በብረት ድስቱ ውሃ ተለቅ ባለ ብረት ድስት እቃችሁ ሊከት በሚችል ከዚህም ቀጠን አድርገን ማቅጠን አለብን የኬክ ስለሆነ
የሆነውን ቀጠን አድርገን የኬክ የሚበቃንን ያህል እናውቀዋለን። በሱ ልክ ያኛው የሽቦ መምቻ በደንብ ያስተካክለዋል። እኔ መጀመሪያ ዱቄቱና ውሃው እስኪስተካከል ብዬ ነው። እሱኛው በደንብ ሲመታው ለኬክ የሚበቃ ደረጃ ሲደርስ እንደዚህ ያያየን እቃችን ላይ እናደርጋለን። እቃችን ላይ ካረግን በኋላ ደግሞ ያለንን ድራይ ፍሩትስ ሬዝንም ቢሆን ነጩንም ቀዩንም ቢሆን ነስነስ አድርገን ማድረግ ማለት ነው። ይሄ ለበኋላ ይደርሳል። የደረሰውን ኬክ ላሳያችሁ። ቀደም ብዬ አብስዬ ያስገብቸው ነበርና ነው። ይሄ ነው አያምርም? በጠቅላላ በእንፋሎት ብቻ ነው የበሰለው። ይሄንን አሁንም ነግሬያችኋለሁ። ስኳር፣ የበቆሎ ዱቄት፣ የወተት ዱቄት፣ የበቆሎ ዱቄት፣ የወተት ዱቄቱን፣ ስኳሩን፣ ቫኒላ ኤክስትራክቱን አድርገን እንደ እርሾ ወይም ኬኩን እንደ እንቁላል እንዲያግዘው ሌላ ነገር ተጨማሪ የነበሩትን ነገሮች እንዳንጨምርለት የሚያደርገው ማለት ነው። ይሄ ነው ኬኩ። ይሄንን ኬክ ቅድም ያልኳችሁን ሊጡን ከዚህ እቃ ውስጥ ሞላና በብረት ድስቴ ላይ ውሃ ሞልቼ እዚህ ጋር ብረት ድስት አለኝ። በዚህ ብረት ድስት ውስጥ ይሄንን ቆርቆሮውን ነገር አደርግና ውሃው እስከሚፈላ ድረስ ጠብቀና ውስጡ አስገባዋለሁ። ያው ኦቨን እንደሞቀ አድርገን እንደመገመት ማለት ነው። ውሃው ሲፈላ ውሃው ልክ ግን ይሄንን አካባቢ ሊመታው የጠርሙሱን ግማሽ ሊመታው እስከሚችል ድረስ ያደረኩት በደንብ ያንፈቀፍቆታል። የፈጀብኝ ጊዜ 30 ደቂቃ ነው። 35 ደቂቃ ውስጥ እንደዚህ ሙክክ ብሎ በስሏል። በጣም ነው የሚያምረው። እናውጣውና እንቆርሰዋለን። ኦቨን ላይ ምናምን ላይ ገባ ትንሽ ቀላብን ምናምን ሳንል እዚች ላይ ቆረስ አድርጌ እንየው። ዋው! እንግዲህ ለዳቦ ሚስጥር የሆነው የበቆሎው ይሁን የወተቱ ይሁን ይሄውና ያምራል። ይሄው ኬክ ውስጡ በጣም ሶፍት ነው። ስኳር እንዳይበዛብን ከፈለግን የበቆሎውን ዱቄትና ወተቱን ብቻ በደንብ መምታት ማድረግና ከዱቄቱ ጋር ግን በደንብ በመምቻው ነገሩ መተት ማድረግ ይቻላል። በኬክ መምቻም ካላችሁ በኬክ መምቻው ይመታል። ግን እንደዚህ አይነት ጉደኛ ኬክ እንቁላል ምናምን ሳይገባበት ወጣ ማለት ነው። ታዲያ እንዲህ አይነት ኬክ ከሰራን እና ሻይ ሳያስፈልገን አይቀርም። የሜንት ሻይ የምትወዱ ከሆነ ሜንት ደግሞ ቤት ውስጥም በቀላሉ ለካ ይበቅላል። እኔ አሁን ሰው ነግሮኝ ነው ቤት ውስጥ በቃ አብቅያት። ሻዩ ሌላዋም ልጅ ስትመክር ስለሰማ ሻይዋን በመጠጣት ከዚህ ጋር ሻይ የሚሆን ወተት የሚሆን ግን የሜንት ሻይ ጥሩ ነው ስላሉ የሜንት ሻይ እንጠጣ። ታጥባ የተዘጋጀች ናት። ውስጥ ጣል አድርጌ ራሱም የፈላው ሜንቱ ነው። እዚህ ላይ ቀዳታለሁ።
ሜንት ሻይም በዚህ በበቆሎና በወተት ዱቄት በአዲሱ የኬክ አገጋገር እንጆይ እናርግ። ሜንት ሻይ ለጤናችን፣ ይሄ እንቁላል የሌለው ኬክ ለጤናችን፣ ሁሉም ለጤናችን። ስላያችሁልኝ አመሰግናለሁ። ላይክ፣ ሼር፣ ኮሜንት አድርጉልኝ። አረ ሰብስክራይብም አለ፣ እሱንም እንዳትረሱ። አመሰግናለሁ።